አንተ አካውንታንቷ እንዴት ነው የምታምረው ባክህ? ቆይ ልጋብዝሽ ምን አነላታለሁ? አረ ዝም በል። ገና የአካውንትን ገንዘብ ስታይ ነው ወደ መጣበት ምትልክ። አሁን ይሄ ከፊት ያለው ሰውዬ በሀብት የተሸነሸነ ነው። እሱ ቢላት ያምርበታል። አቤት ከኋላ ያለው ሰውዬ ሰውነቱ ሙክት የለመደ ነው። መቼም አካውንቱም እንደዚህ ይፋፋ ይሆናል። መልክ አለው? አይ መልክ እንኳን ዜሮ ነው። ለነገሩ ዜሮ ቦታ የለውም ያለው ማን ነው? ከአንድ ቁጥር 8 ዜሮዎች ሲደረደሩ 1 ሚሊዮን ይሆን የለም? ካልኩሌተር የለመደ አይምሩ። ሰላም የኔ እመቤት፣ ገንዘብ ለማውጣት ፈልጌ ነበር። እሺ ጌታዬ። ወይ የሰገራ ሳምፕል የምታክል ገንዘብ ይዘ ነው እንዴ እንዲደረትና ቦርጭ የተነፋው? ያው እንግዲህ ሰው ባለው ነው። አረ ለዚህማ የሪሲት ወረቀት አናባክንም። እኔው ከራሴው ኪስ ሰጠሃለሁ። ወይ ባክን የሚለኝም። ቆይ ገንዘብ ለምን ፈልገ ነው? ቤቴን ያከራየሁት ሰውዬ ህጉ ከወጣ በኋላ በፈለገው ቀን እያስፈራራኝ ነው ገንዘብ የሚሰጠኝ እና አሁንም ከሁለት ሳምንት በኋላ ነው የምሰጥህ ብሎ አራዘሙ። እኔ ደግሞ ከአምስት ቀን በኋላ የምከፍለው አስቸኳይ 3000 ብር ያስፈልገኛል። ካርታህን ከያዝክ ፈጣን ብድር እንሰጥሃለን። ይቺን ሙላና 3000 አሁኑኑ ታገኛለህ። አረ ጎሽ ጎሽ፣ በቃ አምጩ። ውፎይ ትንሽ ልተነፍስ ነው። አዎ ተመስገን ነው። እኔም ያው ያንተ ቢጤ ነኝ እንጂ እኮ ረዳህ ነበር። አለምነሽም ገንዘባችንን ይዛ ሪል ስቴት ብላ ልትሞት ነው። ሰላም ወንድሞቼ እንዴት ናችሁ? አቤት። ገንዘብ ቸግሯችኋል? አዎ ቸግሮናል። የሰራና የለፋ ሰው ሲበላ ሆዳችሁ ጮኋል? አዎ የእኔ ጮኋል፣ የእሱ ደግሞ ያጓራል። እንግዲያውስ ወደ ገንዘብ ስበት ስልጠና ተቀላቀሉና ባለሀብት ሁኑ። ታምናለህ ወይስ አታምንም? እናምናለን። ከነገ ጀምሮ ለሁለት ቀን የተዘጋጀ ፕሮግራም አለን። አለቀው። ታላቅ ምስራች! ከሺህ ወደ ሚሊየን፣ ሚሊየን ዘሎ ወደ ትሪሊየን መድረስ ይፈልጋሉ። እንግዲያውስ በአዲሱ ምዕራፍ ልንገናኝ ነው። ዋው! እናልማለን፣ ቅዠትን ወደ ህልም እንቀይራለን። አየን፣ ተመኘን፣ አገኘን። 98% ወጣት ወደቀ። የት ይድረስ የት ይሄድ እኛ ጋር? አቤት በላ ነው፣ በቃ በላ ነው። ጫኔ ሚሊየን ልናይ ነው እኮ ትሪሊየንንም ልናይ ነው። የምትበላበት ትሪ የለህ? እዚህ የመጣ ትሪሊየን በል ብቻ። አንቺ እኮ ድሮም ፖዘቲቭ ኢነርጂ የለሽም። ዝም አትላትም ወይ? ግሩም። ኔጌቲቭ የባንክ አካውንት ይዛችሁ ፖዘቲቭ ኢነርጂ ምናምን አርፋችሁ እንደኔ ሪል ስቴት ሊያሰሩ። የምን ሪል ስቴት ነው? አረ ተዋት በእናትህ። ማታ ልገዛ ነው ወስኛለሁ ምናምን እያለች ስታደርቀኝ ነበር። ግድ የለም ሀብት እንዴት እንደሚታፈስ እኔ ያሳያችኋለሁ። እኛም እናሳይሻለን። ይልቅ መግቢያ 3000 ብር ከየት ነው የማመጣው? ችግር የለውም እኔ የተበደርኩትን ሰጠሃለሁ። እኔ ደግሞ ለራሴ ከዛ ከቦዲ ከሚባል ሰው እየበደራለዋ። ያው ሚሊዮነር ስንሆን ትከፍለኛል። አይ ጫኔ፣ ሚሊዮነር ስትሆን እኮ ለ3000 ብር ብለህ ጊዜን አታጠፋም። ጅላጅሎች ሁላችሁም ፍሪኩዌንሲ ናችሁ። ለውስጣችሁ ንገሩት። ውስጠ ውስጣኔያችሁን አነጋግሩት። ውስጠ እንጥናችሁን ውጥንቅጡ ይውጣ። ካልወጣላችሁ ውጤት የለውም። ንቃ፣ ተነስ በሉት። ተነስተናል። ከዚህ በመቀጠል ሚዲያ ታሪኳን መታ ታካፍለናለች። አመሰግናለሁ። ህይወቴ ከባድ ነበር። ክትፎ ገዝቼ የቆጮ ያጥረኛል፣ መኪና ገዝቼ የነዳጅ ይጨንቀኛል። መኪና የገዛሁለት 2 ብር ነበር አካውንቴ ውስጥ። ይኸው እኔ ራሱ ጥሬ ጎመን እየበላው ነው ሀገር የምመራው። በአጠቃላይ ተወለድኩኝ፣ አደግኩኝ፣ ተቸገርኩኝ፣ ሰራሁኝ፣ አሁን እየበላሁ ነው። በሽር ዘገጁ ነ
አው ዝግጁ ነኝ። ኤመርጀንሲ ከሆነብህ መጠበቅ እንችላለን። አይ ችግር የለውም። አሁን እኔ ሽቶ በሽቶ ነኝ። እስቲ ዝም ብላችሁ አሽቱኝ። ጠረኔ አሪፍ ነው አይደል? አላሸተታችሁም። በደንብ አሽቱ። እፈይ ማን የቆነሰው? ወንድ ልጅ ለብሶ አምሮ ኮራ ሲል ነው ደግሞ በሴቶች የሚከበረው። እኔ እንዳማረብኝ ነው እንደዚህ እንደ ፕሬዚዳንት የምሄደው። ይቅርታ አንድ ጊዜ። ወይ ሰርጅንዬ። የት አባ ነው የሄድከው? ኧረ ሰርጅንዬ እዚህ ነው የሄድኩት። አትወጣ ከቤት አላልክ ወይም? ሰርጅንዬ ብረት ድስቱን ከነክዳኑ ካጠብኩ በኋላ እኮ ነው የሚሰራ ሳጣ የወጣሁት። ፖሊስ ነው የምጠራብህ። ኖ ሰርጅን አሁን እመጣለሁ። በቃ ቁሌቱን ደግሞ አሽቴ ተጠብቀኝ። አሽተ ማለትሽ ነው? አሽቴ አይ ላቭ ዩ አይ ላቭ ዩ ቱ። እማ ሪል ስቴት ነው አፓርታማ ነው የምፈልጊው? ቆንጆ ለመኖሪያ ነው ለሱቅ ነው? ያኔ ወንድም ፍቅር፣ እኛ ጋር በባንክ ብድር ብቻ ነው፣ አንቺ ምንም አታወጪም። የኛ ይሻልሻል፣ 50% ክፍያ ብቻ። ውድ እኛ አልተገነባ አንሸጥም። ሳር ቅጠሉ ሁሉ ሪል ስቴት ሆነ እንዴ? ምንድን ነው ነገሩ? ከነ ሙሉ ግቢ ነው፣ ኮምፓውንድ ነው። እኔ አብሬሽ ነው የምገባው፣ ይዘሽኝ እንጂ። ይኸውልሽ ሙዬ፣ ይሄ ምን ይላል? ዞር በልልኝ ወደዛ። እሺ ሰላም፣ እንዴት ነሽ? ሰላም። የእናንተን ቤት ለመግዛት ቅጹን ለመሙላት ነበር የመጣሁት። ቅጹ ግን ተቀይሯል ማለት? እስቲ እንየውና እንሞክረው። እሺ እንግዲህ ጠዋት ከእንቅልፍሽ ስትነሺ የቤትሽን መጋረጃ ቀስ ብለሽ ከፍተሽ ነው ብርሃን የምታስገቢው ወይስ በአምፖል ብርሃን ነው የምትነቂው? አይ ቤቴ መጋረጃ የለውም፣ በንጋት ብርሃን ነው የምነቃው። ግን ከሪል ስቴት ጋር ምን አገናኘው? ችግር የለውም እንቀጥል። በቀን ስንቴ ነው የምትበዩ? ያው እንደ ደንቡ ሶስቴ ነዋ። ምን ሴሎችሽ ይሞታሉ እኮ እንዴ! መብላት ያለብሽ አንዴ ነው፣ እንደኔ አንዴ። ምን? እንዴት? ይገርምሻል፣ አሁን እኔ ትናንት ጠዋት የበላው ነኝ። ስለዚህ ከእኛ ጋር ለመስራት ከፈለግሽ ማስተካከል አለብሽ። ሆ ምን አገናኘው? ቆይ እሺ ስንት ዓመት ልትኖር ያቅደሻል? ሰውየው ምን ይላል? ፈጣሪ እንደፈቀደልኝ ነው እንደ ማንኛውም ሰው። የእኛ ድርጅት አባል እንደ ማንኛውም ሰው አይደለም እድሜው። ለምሳሌ እኔ 200 ዓመት እኖራለሁ፣ ሀቄ ነው። ዛሬ ደግሞ ምኑ መጣብኝ በፈጣሪ። በቃ ቅጹን ታሟያለሽ። ለማንኛውም ከእኛ ጋር ለመስራት ከፈለግሽ አሁን ያወራንባቸውን ነገሮች አስተካኪ። አሁን እዚህ ጋር ፈርሚና 1,000,000 አሁኑኑ ትራንስፈር አርጊ። ነገ ቦታውን ሄደን ቤትሽን እናየዋለን። በቃ እንደዚህ ቀላል መሆኑን እኮ አላወቅኩም ነበር። ሰብስክራይብ አርጉኝ። በቃ 90% ሰው አይቶ ላሽ ይደብራል። ሰብስክራይብ አርጉኝ። ሰብስክሪፕሽን ዳገት ሆኖብኛል። ሰብስክራይብ አርጉኝ። ወንድማችሁ አይደለው? ወንድም መከታ ነው። በቃ ቀዩን ጠቅ አርጉት። በቃ ከፍቶኛል፣ ላይዞ በሉኝ። አንተ ያማህል እንዴ? ስልኬን አምጣ። አመሰግናለሁ። ያው እኔ ማውራት የምፈልገው ስለ ዶላር ጨምረ ማለት እኮ ለእኔም ለአንቺም ትልቅ ጥቅም አለው። ከዚህ በኋላ ለሁላችንም የሚጠቅመን ህይወት የሚጨምር ህይወት ነው። የሚቀንስ ነገር አንፈልግም። እህቶቼ ወንድሞቼ፣ ጨምረ የሚለው ሀሳብ ወደ እናንተ ቢመጣ ጨምራችኋል ማለት ነው። እኛ የሚገባን የሚጨምር እንጂ የሚቀንስ ህይወት አይደለም። ይጨምር ይጨምር። የህይወት ቁልፉ ምግብ አይደለም፣ መኪናም አይደለም፣ ግብርናም አይደለም፣ ፈረንጅ ማግባት ነው። በመቀጠልም ሰርፕራይዝ ገስት አለን ወደ መድረክ። ብሮ ብሮ እንግዲህ ስልጠናችን ተጠናቋል። አሁን ታላቁን በሳይንስ እና በዓለም ትልልቅ ለውጦችን ያመጣው ለእኛም ፖዘቲቭ ኢነርጂን የሚሰጠን ከንቲባችንን ወደ ሽልማት መድረክ ጋብዛል። በቃ ልናፍሰው ነው። አመንን፣ ተሳካልን። 3,000 ተከፍሎ 1,000,000 እና 1,000,000,000 የሚታፈስበት ዘመን ደረስ። እኔ እኮ ሽማግሌዎቹ ደጉ ዘመን እያሉ እንዳስቀኑን ዛሬ ደግሞ ልናስቀናቸው ነው። ከዚህ በኋላ የትሪሊየን አምባሳደር አድርጌያቸዋለሁ። እኔ እኮ
ብያችኋለሁ። ታበልታችሁ መጣችሁ አይደል? አረ ተይ። የ6000 ብር ተረጋበዙን። አንተ ራስህ የዞረብነ 6000 ብሬን ሲዝ አርፈ ተቀመጥ አትለኝም? ያ ቦዲ የሚባል ልጅ ገደለኝ በቃ። ትሽ ድሮም አንተን ሰፖርት ማድረግ ድሮም ጀግና እኮ ነው ያገባሁት የኔ ወለላ። ታዲያ ነገ ጠዋት የገዛሁትን ሪል ስቴት እናየዋለን። ምን የኔ ብቻ አይደል ሀብቱ፣ የእናንተም ነው። ወይኔ እንዲህ የሚያንኳኳ ቦዲ ነው። ለምን አባህ ነው አድራሻዬን የሰጠኸው? ከአጠገቤ እኮ ነው የምትኖረው። እና ደግሞ ራስህ ለሲጋራና ለጫት ትልከው የለ? ዝም በል አንተ። አይ ለሰፈሮቹ ውሾች ነው፣ ከሰዓት ላይ ስለሚዳከሙ ነቃ እንዲሉ ብዬ ነው። ኦሰኛ የሆንክ ሰውዬ፣ ቆይ ግድ የለም የለም፣ አላየሁትም በለው በእናት። ቦዲ ሰላም ነው? ሰላም ጋሽ ጋሚ። የሲጋራና የጫኒ እዚህ ጋር አለ። እና ግባ እና ግባ። ብሬት አለ እንዴ? ከአራት ቀን በኋላ እኮ ነው ያልኩ። አሁኑ ነው አምጣ። ቆይሽ ተረጋጋ። አሁን ስጠኝ ስጠኝ። የ3000 አምባሳደር አድርጌ ያለው ዝም በል። ኧረ አይኔ ዝም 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 መትረፍም አንድ ነገር ነው። እውነት ነው እባክህ። በቃ ወደ ሪል ስቴታችን አሳያቸው። ብሮ ብሮ ይታይሃል? እመን ይኸው ህንፃው። ምኑ ነው የሚታየው? የት አለ አፓርታማው? ይገርምሻል፣ በ60 ዓመቴ 70 ፑሻፕ እሰራለሁ። እንዴ ማን ጠየቀ እሱን? የት አለ ገንዘብ የከፈልኩበት ቤቴ? አሜሪካ ኑሮዬና ሀብቴን ትቼ ነው የመጣሁት። ከየትም ና ቤቴ የት አለ ሰውዬ? አለበለዚያ በህግ ነው የምጠይቅ። መንግስት ባለበት ሀገር ሊያጭበረብረኝ ነው እንዴ? መንግስት ምን አገባው? አልሰማሽም እንዴ? ከዚህ በኋላ ተልባ በእኛ በገበያው ነው የምትመራው። ሌላው አካል እጁን አንስቷል። ይሄ ደግሞ ታሞ ለነበረው ለተልባ ኢኮኖሚ መድኃኒቱ ነው። ደግሞ እድሜ ለእኔ ብቻ በሉ፣ ገና ባንክ ስከፍት ስቶክ ትገዛላችሁ። ብቻ ምን አለፋሽ ሀብታም ነው ማረጋችሁ። አሁን ጭቅጭቅሽን ትተሽ ጉብኝታችንን እንቀጥል። ማኔ አሳያቸው እንጂ። ብሊቭ ብራዘርስ ኤንድ ሲስተርስ፣ ና እንግባ እናሳያቸው። በሩን ክፈተው ብሮ። እስቲ በመስኮት እንያቸው። እያዩን ነው። እስቲ ደግሞ እዚህ ጋር እንደበቅ። ወይ ጉድ! ሀይ አለምዬ፣ እንዴት እንዳፈሹ እኮ የሞላ አንድ ሰው የሞላ። አን ቢቢ ባን። እንዴ ሰውየው ምን እያለ ነው? ያው እንደሰማችሁት ነው። ቆይና የመንግስት ስራ ምን ሊሆን ነው? ባን። ቆይ የት እንድረስ? አንተ ተልባ እኮ የእብድ ጫጫታ ብቻ እኮ ነው የተረፋት። ምን ታደርገዋለህ? በጣም ያሳዝናል። እንዴ ዛፌን፣ ይሄ ነው የኛ ስራ። ይቀጣል። አንተ ጦሰኛ፣ 50,000 ብር ቅጣት መጣልን። ይሄንን እስከ የት አባ ተበድረ ልከፍል ነው? ይኸውልህ ማኔ፣ ዛፉ ቤቱ ላይ ወድቆ ሪል ስቴቱ ጠፋ በላቸው።